ዛሬ እንግዲህ የሚገኘው ዘ ቬኒ ዌርሃውስ ተላብ ያዘጋጀውን የሙዚቃ ድግስ ለመታደም ነው። ድሪንክ ኒውስ ተመልካቾቻችን እንደምን አላችሁ? ዛሬ እንግዲህ የሚገኘው ዘ ቬኒ ዌርሃውስ ተላብ ያዘጋጀውን የሙዚቃ ድግስ ለመታደም ነው። ምን እንደሚመስል ደግሞ ውስጥ ገብቼ አሳያችኋለሁ። ተከተሉኝ። ባሳለፍነው ሳምንት በከተማችን አዲስ አበባ ላይ አንድ ታላቅ ኢቨንት ተከናውኖ አልፏል። ይህም ኢቨንት ተላብ የተሰኘው የሙዚቃ ድግስ ነበር። አዝናኝና አስደሳች የነበረውን የሙዚቃ ድግስ ላይ እኛም ድንቆች ተገኝተን ምን ይመስል ነበር የሚለውን ተከታትለናል። በዚህ የሙዚቃ ድግስ ላይ የሙዚቃ አፍቃሪዎችና ዲጄዎች ተገኝተው ሲዝናኑ ለመመልከት ችለናል። ተላብ የሙዚቃ ምሽት ምን ይመስላል? ዝግጅቱስ እንዴት ነበር? ስንል አዘጋጆችን አነጋግረን ነበር። ሰላም አለን። እግዚአብሔር መጀመሪያ አስተዋውቀን። ስሜ ዮሐንሳች ይባላል። የዚህ ኢቨንት ኮፋውንደር ኦርጋናይዘር ና ክሬቲቭ ዳይሬክተር ነኝ። ተላብ የተመሰረተበት ምክንያት ያው ማርኬቱ ላይ አዲስ ሳውንድ አዲስ ሉክ ለመፍጠር ከነበረን ፍላጎት የተነሳ እንደምታዩት ያው እየሰራ ነው። ያው ከአዲስ ነገር ከመፍጠር ከነበረን ፍላጎት ነው ተላብን ክሬት ያደረግ ነው። ተላብ ከተመሰረተ ምን ያክል ጊዜ ሆነው እና ለስንተኛ ጊዜ የተዘጋጀው? ተላብ ከተመሰረተ የሚመጣው ወር አመቱ የሆነዋል። አሁን ስምንተኛው ላይ ያለ ነው። ስምንተኛ ኤዲሽን በአሪፍ እያደገ ነው ብለን እናስባለን። የሰውስ አቀባበል እንዴት ነው? እስካሁን እንዴት እየተቀበለው ነው? የሰው አቀባበል ካሰብ ነው በላይ። ሁሉም ሰው በጣም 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 ወዶታል። በጣም ደስ ይላል። የሚያበረታታ ነው። የኢንታየር ፕሮሰስ ወይም ማዘጋጀት ተላብን ምን ይመስል ነበረ ሂደቱ? ያለ ማካበድ በጣም አድካሚ ነው የምር ለመናገር። ኢቨን የአሁኑን ኤፒሶድ ሀረር ድረስ ሄደን ነበረ ፕሮሞሽን የቀረጽንለት ምናምን። ትንሽ ማርኬት ዋይዝ ፕሮሞሽን ዋይዝ ሞር ስኬል አፕ አድርገንበታል እዚህኛው ኤፒሶድ ላይ። ደስ ይላል። የሰው አቀባበል የነበረውም ኮሜንት ምናምን በጣም በጣም ደስ ይል ነበረ። በምን ያክል ኢንተርቫል ነው ለመዘጋጀት የታሰበው እና ቀጣዩ ኢቨንት መቼ ይጠበቅ? የነበረው መጀመሪያ ላይ በየወሩ ለማድረግ ነበረ ግን ኳሊቲውን ለመጠበቅ አሁን በየሁለት ወር አድርገነዋል። የሚቀጥለው ኤዲሽን እንግዲህ ኔክስት ይር ነው የሚሆነው ብዬ አስባለሁ፣ መስከረም አካባቢ። አዲስ ገጽታ ለመፍጠር የተመሰረተው ተላብ በዚህ ዕለት ያከናወነው ስምንተኛው ዝግጅቱ እንደሆነም ለመረዳት ችለናል። ተላብ የሙዚቃ ድግስ በሁለት ወር አንድ ጊዜ የሚካሄድ የመዝናኛና የሙዚቃ ድግስ እንደሆነም ከአዘጋጆቹ ለመረዳት ችለናል። ተላብ ስምንተኛ የሙዚቃ ምሽት ሌሎች ታዳሚዎች ላይ ምን አይነት ስሜት ፈጥሮ ነበር? ሰላም። እሺ፣ እንዴት ነህ? ምሽት እንዴት ይሄዳል? በጣም አሪፍ። አሁን እየተጀመረ ነው ግን እስከንገ ራስክን አስተዋውቀን ለተመልካቾች። እሺ፣ ስሜን አመን ታደሰ ነው። አም ከረንትሊ ዱዊንግ አም ሶሻል ሚዲያ ኢንፍሉዌንሰር እና ተማሪ ነኝ። ሶ ተላብ ስትሳተፈ የመጀመሪያ ጊዜ ነው? አይ ቲንክ ሁለተኛ ነው ይሄ። ከዚህ በፊት ያለውን ኤፒሶድ ገብቼ ነበር። ከሌሎች ተሳትፈባቸው ከምታውቀው ኢቨንቶች ለየት የሚያደርገው ምንድን ነው ብለህ ታስበው? ተላብ ለየት ያደርገዋል ብዬ የማስበው ነገር የራሱ የሆነ ክራውድ አለ። ተላብ ፒፕል ፋን ኢዝ ክሬዚ ኢንሴን ናቸው እና ይዘን ወጣ ያለ ክራውድ አለ ብዬ አስባለሁ። ተላብ ከሌላ ኢቨንት ያስተዋልኩት ነገር እና ዴር ኦል ሃይፕ ኢነርጀቲክ በጣም ያበደ ኢቨንት ነው ኤቭሪቲንግ። ሶ እንደዚህ አይነት ኢቨንቶች መዘጋጀታቸው ለዩዘሩ ያለው ጥቅም ምንድን ነው ብለህ ታስባለህ? አይ ቲንክ ኢትስ ፈን አይሚን ሁላችንም ሰው መዝናናት ያስፈልገናል። ያ ሶ እንደዚህ አይነት ኢቨንት መብዛት አለበት። ገና አልተለመደም እኛ ሀገር ግን ኢትስ ጎይንግ ጉድ። ክራውድ እየበዛ ነው፣ ኦዲየንስ እየበዛ ነው። አይ ቲንክ መብዛት አለበት። ኤኒቲንግ ዩ ላይክ ቱ አድ? ኖቲንግ ተላብ ይቀጥል። እሺ፣ ራስክን አስተዋውቅልን ለተመልካቾቻችን ምን እንደምትሰራ ማለት ነው። ሰለክታ ኤች አም ዲጄ። ሶ የመጀመሪያ ጊዜ ነው ተላብ ላይ ስትሳተፍ? ተላብ? አዎ፣ ዛሬ መጀመሪያ ነው። ናይስ። ከዚህ በፊት ፐርፎርም ካረክባቸው ስቴጆች የተላብ ምን ለየት ያደርገዋል?
ያው እንደ ቦይለር ሩም አይነት ሰት መሆኑ ኤነርጂ ዋይዝ ዛሬ ፊል ያደረኩት ትንሽ ለየት ያለ የዩት ኤነርጂ ወዝ በጣም እኔም ፊል ያደረኩኝ ኢንፍሉዌንስ አድርጎኛል። I'm good and didn't know shit. Miss Kanmishish ndithi edano. But Arif, it's really nice. The energy is good. Yeah, it's been a very good night so far. Alright, so Rashun has started killing and now the love line with Damut Sarim. This shit. My name is Ruti. DJ Rutisha and yeah, I'm a DJ. So the love line is the same as my guys now. Why? Cuz you have to go. Yeah, my jammer guys now. Yeah, it's my first time. I'm very excited. Yeah, camera kind of came at us. It's just a really big deal for me to be here and DJ. Yeah, so I'm very excited. So, ከሌሎች ከሳተፍሽባቸው ኤቨንቶች DJ ካረክሽባቸው ተላብ ምን ተለየ? The energy. I would say the energy is super nice. I feel like the crowd is really feeling everything. Even like the music choice, it also is very different. It's not like standard to like everything you hear, especially in Addis. I think it's like a really really unique event. So, ሰውስ የተቀበለው ነው እስካሁን ባየሽው? It's oh so nice. Everybody's been super hype, good energy, good vibes. Yeah. It's been so so good so far. Yeah. I've loved it. So thank you so much for the interview. Thank you. ዲጆች የሙዚቃ አፍቃሪዎች እና የመዝናኛው ዓለም ሰዎችን ዘና ያደርግ ያመሸው The Love እኛም ድንቅ ቲቪ ውስጥ ተገኝተን ዘና ስንል አምሽተናል። ይህን ምሽት ለእናንተ የድንቅ ቤተሰቦች በቀጣይ ዝግጅት ላይ ተገኝታችሁ ዘና በሉ ሲል ስምንተኛውን የሙዚቃ ምሽት በድንቅ ኒውስ ሲያስተላልፍላችሁ ቆይቷል። እሺ እንግዲህ ተመልካቾቻችን ለዛሬው በደላም የነበረ ቆይታ ይህንን ይመስል ነበረ። በፕሮግራማችን ዘና እንዳላችሁ ተስፋ እያደረግን በቀጣይ ቀን ድንቅ ኒውስ ከምንገናኝ ድረስ ቻው።